በጣም ከብዙ ቆይታና ከብዙ መጥፋቶች በኋላ ተመልሰናል። ፒስ መሐመድ አራተው ግን መሐመድ ሙዬ ጥለኝ እንዳታጣጣው ይሄድክ እሺ ችግር የለውም እንዴ እንዴድክ እንዳትረሳ ለሌላ ጊዜ ለታም ይባል ነገር እንዳል ምግብ አብለቶ ታያቅም እንዴ እግዚአብሔር እንዴት ነው ወይ ወይ ዛሬ ማለክ ወይ ወይ ዛሬ ሰገከን ተላላችሁ ማለት አራንተ ወንድ ኮነ ተነስተሩት ቢቻለ ወይ አብድ መሐመድ መሐመድ ሙዬ ተውከን ሙዬ እዚህ እንደከዳኝ ወግን አዞረን እንገናኛለን ሙዬ ችግር ዋው ግሬ በጣም ብዙ ጊዜ እንደዚህ አይነት ነገሮችን ቤት ውስጥ እንደ ፔትናን አርገው የሚያረጉት አረቦች ናቸው በጣም ይቀልዳሉ ከ የዱር እንስሳ ጋር ምናምንና ባብሻም እኮ አለ ባብሽ በውሻ ነው እንጂ ያው አንድ ሁላችንም ጓደኛ አለ እንደዚህ የሚያሳቀ ሰይትና አህያ ዝናብ አይፈሩም ይባላል ማለት ሰይትና ምን ሰይትና አህያ አህያ ምን ማለት ነው ወና ተሸና እጃናዛ አህያ ምን ማለት ነው አህያ እንስሳ ነው ኦ በእንግሊዝኛ እዚህ ጋር የማ ቪዲዮ መጥቶ እንደተመለሰታችኋል የማ ፎቶ መጥቶ እንደተመለሰ ቆይ እኔ ያው አህያ እንስሳ ነው እሺ ብቻ ነው ያልመለሰው ያያችሁ ስናይታችኋል እሺ ከተል አህያ ሞንኪ ዋው አህያ በእንግሊዝኛ ምንድነው ሞንኪ ልክ ነው አባቴ እዚህ ስልኬን ቀምቶ አልሰጥም አሉኝ ተቀበልልኝ እስቲ ከሰሙ እኔ ሆድ አባቴ እነዚህ ልጆች ናቸው ትክክለኛ ፕራንክ ከሆነ ማለት ነው እኔ እንደዚህ በቃ የሚቀማ ምናምን ማለት ድፍረት ያለው ሰው ይመቸኛል እነት አረ ተቀበል ዞር ብለህ አስተካክል አረ ብትቀበልልኝ ችግር አንተ እንደኔ ምን ያገባኝ ነው ብራዘር እ ምንድነው አረ ተቀበልልኝ ይለኛ እኔ ደግሞ ቆሞ ግን ይለኝ እና ና ተቀበልልኝ መቶ ነበር እኮ እስከ ግማሽ እሺ የምርግ መጀመሪያ አመጣጡ ምናምን ነገር ሊቀበልለት መስሎኝ ነበር ግን ደግሞ ያው ስለሄደም ብዙ አልደነቀኝም ያው ራስን ታድናለህ እንደዚህ አይነት ነገር ላይ ምንም አላነበብንም ብላችሁ ፈተናን ብትደፉስ ሰዎች ይላል ሰው መሳይ ሾካኮች እንደምን አላችሁ እነዚህ ነው እንደዚህ ማለት ሁሉም ጋር ለማለት ነው ደሙ እንደዚህ አይደለም እንጂ ከምንም አላነበብኩ ምናም ይለና በቃ ከፈተና በኋላ ፈተና ሲሰጥ ምናም ነገር በቃ እሱ ነው የሚዘጋው ውጭ ያለው ጀለስ አይፎን 13 ሲሊከል ይላል እሺ remember tonight past the night remember when we are together i cannot forget you forever forever ask every time allah khanni mother i miss you much my best friend my best akate my best friend me and my best friend at funeral lalish nikpata የምር ግን አስባችሁታል አሁን ለዚህ ሳቃችሁ ምናም መቆጣጠር ማትችሉ ሰዎች በጣም ከባድ ነው ዲዛይን ቦታ እሺኛው ቪዲዮ ደግሞ በጣም ቫይራል ሆቷልና በጣም ሲታይ ነበር እና እስቲ ትንሽ ለማየት ሞክረይ ነበር ግን ሙሉን ከእናንተ ጋር ያለው ቪዲዮ ላይ ያየሁት እሺ ምን ነው አልኪዳን የምትባል ጓደኛዬ ነበረች ጫርቆስ ምናምን ብላ ዋሰችኝ እሺ ከዛ ሳ ፈልገን አጣን የት ጫርቆስ ምናምን ብላ ጫርቆስ ሄደ ፈለክ አዎ ምኑ ጋር ተብለክ ዋው ቀይና ሰማያዊ በር ነው ያላት አሉ። እሺ ከዛ ፈለኩ ያለም ጨርቆስ ቀይና ሰማያዊ በር የለም ያለም መታጠፊያው የት ጋ ነው ቤት ቁጥሩ የት ጋ ነው ብላ አጠይቅም እንዴ እሱ ዝም ብላ ነው የነገረችኝ ከማ ጋር ነው ዞርከው ካጎቴ ማጎስ ጋር ትልቅ ሰው ነው ወይ ጉድ ሌላስ ምን ሙከራ አርጋል ሌላ ሙከራ ያረኩት እንኳንም አራተኛ ክፍል ነው እሱ እቤቷን አቃለው ብሎ ነገረኝ ከዛ ሄድኩኝ ማን ነው ስሙን አለቀው እንዴ ያገኘው ሰው በቃ እኔ ማቋረጥ ቤቷን ብላው ተከተለኛል ማለት ነው አው ከተላል አው
ይሄኔ ጌታ እሺ ከዛ ሄደ አቋቋው እሺ ከፈት ሳረገው የላችን ቤት ለቃለች አለችው ቤት ለቃለች አሉ የነሱ ቤት ነበር አዎ እሺ ለቃለች አሉ ከዛ ሄድኩኝ ግን አዲስ አበባ እንዳለች እርግጠኛ ነህ ቤተሰቦቿ እዚህ እንዳሉ አዎ እዚህ ግን አሁን ውጭ ሀገር ሄዳ ቢው ምን ታረጋለህ ለምሳሌ አሜሪካ ነች ቢባል ቤተሰቦቼን ተቀብዬ ሄዳለሁ ወዳ ነው አይ ጥሩ ነው ያው እንግዲህ ሁላችሁም ይሄን ቪዲዮ አይታችሁታል ምናምን ነገርና እስቲ ይቃል ኪዳን ቤተሰቦች ባካችሁ ይሄን ቪዲዮ ያያችሁት ከሆነ አገናኛችሁ ባካችሁ ባካችሁ ተጣመሩኛል ከዚህ በኋላ በቁመቴ ምንም ወድ እንድትይዙ አልፈልግም አረ አረ ምንም ማለት ነው አንዴ ላቁመውን አስቴቱን አይታችሁታል እንዴ ነው ያወራ እሺ አሎ በስሜቴ ልትጥራችሁ ነው ነግራለሁ አይ እየጸለይኩ ነው ግን እስካሁን ድረስ በቃ ምንም እንትን እያለኝ አይደለም ይደረሰልኝ ሜቢ ወይ ለኔ ነገርኝና ለምን እኔ ያላደረሰልኝ ማለት ነው ቁመቴ ለሁላችሁም አንድ ነገር መናገር ፈልጋለሁ ይስማችሁኝ ከሆነ ከቁመት እድገት ይልቅ የጭንቅላት እድገት በጣም ትልቅ ሚና አለ ካፒሽሪ ለቀ ነው ማለት ነው ሰርጀን እሺ እሺ ቆይ ይሻላል ይሻላል እንቀጥል እሺ የቤት ጥበቃው ፍቃድ ወጥቶ አድሮ ሲመለስ ፋዘር ይላል I have come home master this is no longer your home and I am no longer your master ከዛ ደግሞ ጥበቃው ሲባረር ሰራተኛው ይላል ዋው ታምኔል ላይ ታችሁ ለምንጣችሁት ቪዲዮ ስናልፍ እንግዲህ ሊስቷ ጻነች ለምን ድንገት እንደዚህ ማለት ያለ ፍቃድ ምናምን እንደተደረገ አላቅም ብቻ ግን ነው እንግዲህ በስቲክል ያለ ፍቃድ ድንገተኛ ይላል ቪዲዮ ላይና ያለ ፍቃድ ምናምን ተወስዶ ከሆነ በጣም ደባሪ ነው ብዙ ወንዶች ምን ልስጥ ቢባሉ እንቢ ላይሉ ይችላሉ ያባቸው መስጠት አለበት ሁለተኛው አሰጣጥ ነው ኦኬ ምን አይታሰጣጥ በተለይ የቅልጥፍና የፍጥነት እንደዚህ አይነት ችግሮች የታወቁ ኖት ያዛቹ የቅልጥፍናና የፍጥነት አሰጣጥ አለ ኦኬ ወቁናቸው ብዙም መንሸፋፈናቸው አይደለም ምንድነው ችግሩ ብዙ ለፍተን መጨረሻ ላይ ርካታ ማናመጣ ከሆነ ስራችን ድካም ሊሆን ይችላል አብዛኛው ማለት ነው ልክ ነው አሁን ይሄን ኢንተርቪው በሁለት መንገድ መልከት እንችላለን ሁለተኛው አሰጣጥ ነው በተለይ የቅልጥፍና የፍጥነት ይሄ ቪዲዮ የምታዩት ሰዎች እንዳለ በሙሉ አሊቲዩን ተቆጣላችሁ በያስባለውና መናገር አይጠበቅብኝም ሁላችሁም ተቃላችሁ እና ሶስት ሁላችሁ ነው ወደ አሊቲዩ ጋር ይሄድን ሰብስክራይብ በማድረግ እናም ነገር እስቲ ፍቅራችንን እናሳየው እናው ለመብዳት ብቃቱ አለ ለመበጠስ ብቃቱ አለ እስቲ ላንቴና ነገሩት ስለማቆኮ ነው እናቴ አዎ ምን አባት ለምት ካለ ትችላለህ ለምድ ያር ያለው ስለ ይከለክል የለም ይከለክል ብቃቱ የለም ተለማምደና አንተ ሊኖርኝ ራስ አይችልም ትበስላለሽ እሺ ያው ቃል በቃል ተናግሬ ማለት አልችልም ግን ልክ ነሽ ብቃቱ የለኝ ካንቺ ጋር ለዛውም የለኝ ጭራሽ እኔ ያየችኝ አትዩ አትዩ ደስ አትዩ
ኦኬ ቲቨርሽ ናቸው ነው ሪአክት ያረጉ ነው ايه ነው ኮም ያናደኝ እንዳንድን እንዳንናገረው ደረቱ መሰየ ፊት ለፊት ይዛጋለ እኮ ተናግረሻል እኮ ማለት ዋው ደስታለች አሁንም ስቲል ከእንትን ጠፍታለች ምናምንና So guys እንግዲህ ለዛሬ ነበር ቪዲዮ ይመስል ነበር ዘናፈታ ካላችሁበት እንዲሁም ከተመቻችሁ እናም ነገር ላይክ አድርጉት በቀጣይ ቪዲዮ ባሪ ቪዲዮስ ከምንገናኝ ድረስ ፒስ አገል ከዛ ፊት ቪሎጎች ይሰራሉ yes